ሌላ ተናፋቂ የሆነችው የደቡብ ምዕራብ ኦሮሚያ ከተማ ጅማ ላይ ተገኝተናል። እዚህ ላይ የሚዝናናው ሰው አውሮፓ አለሽ ነው የሚመስለው። የቤተ መንግስት ከተገነባ 144 ዓመት ነው። ንጉስ አባጅፋር በልጅነታቸው ነው በ15 ዓመታቸው ነገሱት። የሀገራችን 3000 ሰው ይሄ ቤት ሲሰራ ተሳትፎበታል። አባጅፋር ጋር ያለውን ነገር ግን እፈልጋለሁ። እናቴ አታቾ ናቸው ድግት ይረውዳ አባዱላ አባጅፋር። መባህልቃና አንዳንድ የልስጦታ የሚያገለግሉ ቃዎችን በመስራት ይሄ ቤት ይታወቃል። ገነና ሸማ ና ሸማ ገነና ሸማ ና ሸማ ማጋላ ካሎ ያበረቱ ጅማ ገነና ሸማ ና ሸማ ገነና ሸማ ማጋላ ካሎ ያበረቱ ጅማ ተመልካቾች ዙር ዙር ይያልን የጅማ ነባር መንደሮች የዳሰስን ነው። ሸዋበርን በወፍ በረራ ይተነበረ ግን ያውን ሸዋበር ብቻይን ተከስቻለሁ። እዚህ የመጣሁበት ምክንያት ሸዋበር እንግዲህ ከጅማ ነባር ሰፈሮች መንደሮች መካከል አንዷ ናት። እዚህ አሁን የመጣሁበት ምክንያት ሁላችሁም ቀልባችሁ የሚያርፈባቸው የጅማ የእንጨት ውጤቶች በጅማ ትልልቅ ጎዳናዎች ላይ በብዛት ተደርድረው ለገበያ ቀርበው የምናያቸው የእንጨት ውጤቶች ለገበያ ከመቅረባቸው በፊት በምን አይነት ሂደት ውስጥ አለፉ የሚለውን እንዴት አምረው እንደሚሰሩ ለማየት ነው። አንድ ሰው ቤት፣ አንድ ባለሙያ ቤት ወይም የእጅ ጥበበኛ ቤት ነው የመጣሁት። አብረን እናይ። ሰላም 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 ሰላም። እንኳን ለናችሁ እንኳን ለመጣችሁ። ሰላም ነው። እንኳን ለናችሁ። ሰላም ነው። እንዴት ነው? አልሐምዱሊላህ አለሁ። እንተዋወቅ እስቲ። እሺ፣ እኔ ስሜ ሁሴን ገለታ እባላለሁ። እንጨትማ የሸዋበር ኗሪ ነው። የሸዋበር ኗሪ ነኝ። እንዲሁም የእጅ ጥበበኛ ባለሙያ ነኝ። የጅማ ባለ 3 እግር ወንበርን ጨምሮ ሁሉም የጅማ የእንጨት ውጤቶች በብዛት እንደሚሰሩ ሰምተን ነው የመጣ ነው። እሺ እሺ እሺ። ይሰራል በሚገባ። ጅማ ከጅማ ውጪ ሌላ ቦታ ይሰራል የሚል እምነት የለኝም አይደል? ጅማ መገለጫዋም ናት። የጅማ ዋና እምብርት ነው። ይሄ ቤት ደግሞ በደንብ አምራች ነው። አምራች ነው። አዎ፣ የባህል እቃ ላይ ትንሽ የእንጨት ውጤቶች እናመርታለን። እስቲ ሊያሳዩ ይችላሉ? እንዴት ይቻላል? ይቻላል። ይግቡ። እሺ። በጥሩ ሁኔታ እንግዲህ ከጅማ ከተማ ውስጥ በባህል እቃና አንዳንድ ልስጦታ የሚያገለግሉ እቃዎችን በመስራት ይሄ ቤት ይታወቃል። ረከቦት፣ ባለ 3 እግር ወንበር፣ እነዚህ እነዚህ ይታወቃል። የባህል እቃዎችን ይሄ ነው ወርክሾፑ የሚሰራበት ቦታ። እነዚህ ናቸው። ይሄ ማሽን ነው። የእንጨት መላጊያ፣ ሰንጠቂያ፣ መብሻ ለዛ ፐርፐዝ ነው የሚያገለግለው። በማሽን ነው ቅርጾችን የምታወጡት? ቅርጾች የሚወጡበት ማሽኖች ሌዝ ማሽን እንደዚህ አይነቶቹ ናቸው። እንጨቶቹ ግን ኬት ነው የመጡት? በጣም ነው እነዚህ የእንጨት ምርቶች ጅማ ላይ እንግዲህ በስፋት ነው ያሉት እና እንጨቱ ኬት ነው የመጣው? በአብዛኛው ሀገር በቀል እንጨት ዛፎች ነው። ጥድ፣ ጽዳ፣ ወንዛ፣ ወንዛ፣ ግራቪላ እንደዚህ ነው። ከገጠር አካባቢ ነው የሚመጡት። ከዛ የሚገዙ አሉ። አንዳንድም ደግሞ ከተማ መሀል ላይ በኢንቨስትመንት ምናምን መንገድ ሲሰራ በሱ የሚነሱትን እንገዛለን። የመሰንጠቅ ባህሪ የሌላቸው የሚያንቀዝ ባህሪ የሌላቸው አሉ። ብዙ አይነቶች አሉ። እንግዲህ ከዛ ውስጥ የሚመረጠው ከምንም የማይወዳደሩት ዋንዛ ነው። ጅማ በዋንዛ ነው የሚታወቀው። ጅማ አካባቢ ዋንዛ በደንብ ይበቅላል። በጣም ይበቅላል። ከጠሩ ጠበጣ ይበቅላል። ያው የሚቆረጥበት ጊዜና የሚበቅልበት ጊዜ እድሜው ይለያያል። ሲቆረጥ ቶሎ አይበቅልም፣ ረጅም ይወስዳል። እና እንትን ካሉት ዛፎች ሁሉ ገር ነው። ተቆርቆርጠሽ ብትጥዩ ቄጡ ይነሳና ይበቅላል። መሬትም ወድቆ ይበቅላል። ግንዱ ዝም ብሎ ይበቅላል። ምሳሌ አንድ ረከቦስ ቆንጆ ሆነ ተጠናቆ ሲወጣ ምን ያህል ጊዜ? በሳምንት ይወጣል። በሳምንት በሶስት ቀንም ልታወጭ ይችላልሽ። የተወሰነ ነገር ማየት እንችላለን? እሺ፣ እየሰራው ላሳይሽ። እሺ፣ ትንሽ ወደ ላይ ይልኝ። ማሽኑን ላስነሳ ስለ መቼ ይጮህብሻል። እሺ፣ በጣም ድምጽ አለው። ትንሽ ነው።
እቺ በስራ ላይ ነበረች እየተሰራች ያለች ስራሽ ነው ያው ወደዚህ ነው ምን መጣው ማለት ነው አሃ እንደዛ ነው ይሄኛው አዎ አመጣሽ ስለማይችል ነው ከእኔ መስላል በኋላ ይሄ ሊቆረጥ ድርቆ ሲያልቅ ቂጡ ይስተካከላል በደም ሻርፕ ሆኖ ይታሻል ይቀባል ከዛ ይቀባል እንትን ይመስልሽ የሻማ ማያጃናል ለሻማም ይሆናል ለሰንደል ፋሃንም ሲሰራ ቅርጽ ማውጫው ይለያያል አይነቶቹ ይለያያሉ ለምሳሌ እነዚህ እንደዚህ አይነት ነገሮች ይሰራሉ ሲሰራ ክብ ሲሰራ ይሄንን በደንብ አርጎ በስፋት ሊይዝ የሚችል ነገር ዲስክ አለ ይሄ ይገጠማል እዚህ ላይ ይሄ ነክሶ ይዟል ማለት ነው ይሄ ዲስፕሌይ ቦታ ነው የተሰርቀውት ሰርቀውችን ለይታም ለአንዳንድ እንግዶች ሲመጡ እናሳይበት ቦታ ነው ያሉት ቃዎች እንግዲህ ባህላዊ ቃዎች ናቸው በብዛት የምንሰራቸው ነገሮች ባህላዊ ቃ ላይ የምናተኩረው ለምሳሌ ይሄ ከእንጨት የተሰራ ዋንጫ ነው በሀገራችን ላይ ይሄን ሰርቶ ከዛ ከውጭ ከሚመጣው በውበት አይተናነስም ሀገራዊ ስሜት አለው ሀገራዊ እንጨት ነው ቢደረግ በዚህ ማስተዋወቅና ብንጠቀምበት በጣም ጥሩ ነው በጣም ያምራል ልጆች ትምህርት ቤት ምናምን ሲወዳደሩ ያኛው መግዛት ያቀማቸው ያልቻሉ ልጆች ከትምህርት ቤት ሳንቲም አዋጥተው ምናምን መጥተው ያዙና ለማበረታታትም ሲባል በመጠኛ ሳንቲም ይሸጥላቸዋለን ግን እኮ ውድ መሆን ያለበት ይሄ ነበር በእጅ የተሰራ ነገር ዓለም ላይ ውድ ነገር ነበር ለራሳችን እቃ ያለን ዋጋ አነስተኛ ነው ይሄ ያው ባጅፈር እግር የሚታጠቡበት የእግር መታጠቢያ ነው ሙዚየም ውስጥ አይቻለሁ ሙዚየም ውስጥ ካሉት ያው ለእግር ባንት በሞዴልነት ለመያዝ ነው ይሄ ማለት ያንን ነው የሚገልጸው አይሸጥም ይሄ በቃ ተቀማጭ ያንን ያባጅፈር ይገለገሉበት የነበረውን ቃ ለመታሰቢያነት ከሳቸው እጪ ሌላ ቦታም ለማግና ቀጣይ ሐሳብ ስላለን በግል ሙዚየም ለመክፈት አሃ እንደዛ ለማስቀመጥ ሙዚየም ስላለ ለመክፈት ስለታሰበ ይሄ እጅ መታጠቢያ ነው እቺ ደሞ ቢበላበትም አይደንቅም ምንም ነገር ታዋለ እንጂ በጣም ያምር በጣም አሉ ክዳን ያላቸው በተለያየ አይነት መልኩ ይሄ መመገቢያም ገንፎ ምናምን አይ እንደዚህ ደረቅ ነገሮች ምናምን በዝግጅት ወቅት ላይ በግብዣ ወቅት ላይ ቢቀርብበት ከነዛ ከፈረንጆቹ ቃ አይተናነስም ሁሉንም በማሽን ነው የምትሰሯቸው በማሽን የሚሰሩም አሉ በእጅም የሚሰሩ አሉ በእጅ ቅርጽ አውጥታችሁ አዎ በእጅ የሚሰሩ አሉ ገጠርም ራሱ ማለት ነው አባጅፋር ቃዎች በብዛት የቤት ውስጥ መገልገያዎቹ ገጠር ላይ ነው የተሰሩት የገጠሩ አዎ ቅርጽ አለ አለ ባህላዊ አለ አሁን እቺ እጅ ስራ ነው ጎተቴ እጅ ስራ ነው ማሽናይ ስራ በትንሽ ያው መጥረቢያ ነው የሚወጣው ይሄ ከዚህ ውስጥ ነው የሚወጣው ከአንድ እንጨት ማለት ነው ይሄ ይሰመራል በዚህ በኩል ያለው ይወጣል በዚህ በኩል ያለው ይወጣል አንድ ጊዜ ሁለት ነገር ይሰራል አዎ ከአንድ እዚች የምታክል እንጨት ላይ ስፔስ አለው እዚች ጋር ትንሽዬ ነገር አለች የምትጠረብ ከዛ በኋላ ከዚህ ውስጥ ነው የሚወጣው በጣም ይገርም ድረስ ይላል በጣም ሁሉም ነገር ማሽን አይፈልግም በአገር በቀል ወቀት በትንሽ መሳሪያዎች በቃ አዎ ለነገሩ እኛኮ በትንሽ እንትን ላሊበላ ነው ያነጽን ሰዎች አይደል በጣም ይሄ አሁን የቡና መጋፊያ እና አሁን ለምሳሌ እዚህ ምንሰራቸው ይሄ ከተቆላ በኋላ ኦሪጅናል ካንድ እንጨት ነው ይሄ አሁን ቀጥል ነው እነዚህ እዚህ የሚሰሩት ጆይንት ነው ይሄ ግን ካንድ እንጨት ተጣሉ በመጥረቢያ ነው የሚወጣው ቀለሙን እንዴት ነው የምታደርጉት ለምሳሌ እንደዚህ የተለያየ አይነት ቀለም እንዲኖረው ውበት እንዲኖረው በእጅ የሚቀቡ አሉ እንደገና ደግሞ በማሽን የሚቀቡ ነገሮች አሉ አሁን እዚህ ጋር የምታያቸው ነገሮች ባህላዊን ወደ ዘመናዊነት የተሄዱት ናቸው የእንጨት ጀበና አለ የእንጨት ጀበና
አለ ይጣዳል ለሳት ነው አይጣድም በዛ በድሮ ጊዜ እነሱ እንደ ፔርሙዝ ነው የሚጠቀሙት በሸክላው ያፈሉና በዛ ላይ ይገለበጣል እና ይቀርባል ሲኒውም እንጨት ነው ምን ነው እንጨት ነው እነዚህ ቃዎች ምን ያህል ተወዳጅና ተናፋቂ እንደሆኑ ያቃሉ ግን አሁን ጥሩ እይታ አለ ከአዲስ አበባ የሚመጣ ሰው አሁን ማንንም ሰው ጅማ ሄዳሉ ሲባል ረከቦት ይዘህልኝና እንደዚህ ወንበር ምናም እንደዚህ አይነት ቃዎች ነው የሚያዘው ከቡና በተጀመረ በተለይ 3 ግር ወንበር ይሄ ቋንቋ የሌለው ጅማ ማለት ነው አገልግልም ከእንጨት ይሰራል? አዎ በሚገባ ይሰራል። እና እንደውም በጅማ ብቻኛ ነው ይሄ ከዋንዛ እንጨት የሚሰሩ ትላልቅ ከዚህም ከፍ የሚሉ አሉ። እነዚህ አሁን ለባህላዊ ዝግጅት በሚዘጋጅበት ሰዓት ላይ በክራይ መልክ ሰርቪስ ይሰጣል ይወጣል ይከራያል ማለት ነው። ለዚህ በብዛት የምታያቸው ትሪዎቹ እነዚህ ለ ምግብ ዝግጅት ባህል እንግዳ ሲመጣባቸው የጅማ ከተማ ላይ ለሰርግ ለተለያዩ ነገሮች ትንሽ ከበድ ይላል ዋንዛ ነው ግን ውበት አይደለም በቃ ይሄ ምንም ነገር የማይሆን ለዘላለም የሚያገለግል ነገር ነው የመበላሸት የምን ማለት ባሪ የለው በጣም ደስ ይላል እነዚህ አሁን ደሙ ውበትም አለው ሰው ፊት ሲቀርብ ጠረጴዛ የሚያሳምር ይመስለኛል በጣም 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 ቆሎ ማቅረቢያ ቆሎ ቡፌ ለምሳሌ ቢደረግ እነዚህ አሁን ለፕሮቶኮል ለሆኑ ሰዎች በዚህ ይቀርባል ማለት ነው ጅማን የቀደሙ ጎዳናዎች በአራቱ ማቅጣጫ መሃል ለመሃል ይሄን እስኪ በቃን ፈትሸን ያላቸውን ታሪካዊ የኪነ ህንጻ ጥበቦች የጅማ የእጅ ስራ ውጤቶችን አይተን ብዙ እየሰማን አሁን ደግሞ ከከተማው 4 ኪሎ ሜትር ነው አይደል? አዎ። ርቀት ላይ የሚገኘውን እጅግ የጓጓውና የናፈቅነውን የታላቁን የአባ ጅፋር ቤተ መንግስት ለመጎብኘት መንገድ ጀምረናል። ከኛ ጋር ናችሁ? ጥሩ ጊዜ እያሳለፍን ነው? መልካም ይመስለኛል። እንግዲህ እርግጠኛ ነኝ አይደል? አዎ። እንጀምር ጉዞ። በጣም። እሺ። በጣም ሰፊና አረንጓዴ ነው አይደል? በጣም የሚገርም ነው። ይሄ ቦታ ደግሞ ተመርጦ ነው እንግዲህ በኢትዮጵያ ታሪክ በ18ኛ ዓመት የድሮ ነገስታት ከፍታ ቦታ ላይ ነው ቤተ መንግስታቸውን የሚያሰሩት አይደል? የዚህ ትንሽ ለት የሚያደርገው ከፍታው ሰፋ ያለ ነው። አህ የሚመች ነው። እንደገና ምንጮች አሉ በቂ አካባቢ ላይ ውሃ አለ። አዎ ብሳንገነ የአባ ጅፋር እናት በሳቸው የምትጠራለ ብሳኑን ትሩኒ ከታሰምራ ሳንፈረንጂ እነዚህ ሁሉ በቀርካ ነው እዚህ የሚገቡ የነበረው ያን ባምባ ስለለና ሰፋ ብሎ ነው ደሞ የተሳላው። ይሄ ቤተ መንግስት 3 ጌት አለው መግቢያ አለው ትልቅ ከላ ጉዳይ ይባላል ታች ነው በግንብ ነው የተሳላው። እዛ ይገባና እዛ አካባቢ ማረፊያዎች ምን አለው ለእንግዳ ጅማ ሰው ዝም ብሎ ዘው ብሎ አይገባም ላቡን አድርቆ በቀቀበ ቆራሱማ ወተት ተሰጣ ያው ወተት ተጎንጭቶ ትንፋሽ ሰብስቦ ቤተኛውም ደግሞ ተዘገጃጅቶ ይጣናጣጥሶ አመቻችቶ ይጣብቃ። ስለዚህ ቤተ መንግስት ነው ንጉሱ ቀጥታ እዛ ነው። ሁለተኛው ጌት ላይ ሰፊ ነው እሱ ምግብ ቤት አለ ትልቅ ግብር የሚያገቡበት ፍርድ ዳኝነት የማክሮ ጋር አለ
እዚህ ቦታ ላይ ሆነን ጅማን በሰፊው ማየት እንችላለን። ጉብታ ላይ ያለ ቤተ መንግስት ነው። ከተማዋ በደንብ ትታያለች አይደል? ከተማንም መቆጣጠር እንዲቻል የታሰበ ስትራቴጂክ ቦታ ይመስለኛል። ከላታይም አራቱ በር የሸዋ የልሙ የከፍቾ የደውሮ አዎ፣ መነጽር ከህንድ ሀገር መጥቶላቸው ከቴክኖሎጂ ጋርም ጥሩ ግንኙነት አላቸው። እንዳለ ሁለት መኪና አላቸው። ለልጃቸው ብስክሌት አስመጥቷል። ሚልጅት የሚባሉን ባለቤታቸው በጣም ወፍራም ስለነበሩ ከህንድ ሀገር ይሄ በርቤሪ መኪና የሚያስከረክ የግድግዳ ሰዓት አላቸው። በጣም ዘመናዊ ነበሩ። ተመልካቾች፣ የጅማ አባ ጅፋር ታላቁ ቤተ መንግስት ውስጥ ነው ያለ ነው። በእድሳት ላይ ነው ያለ ነው። በጥቂቱ ጉብኝት እናደርጋለን። እሺ፣ ደስ ንጉስ አባ ጅፋር በልጅነታቸው ነው በ15 አመታቸው ነገሱት። እናታቸው ሐሊማ ጉመይቲ ናቸው። እንግዲህ በጅማ ያው ስም መሐመድ ኢብኑ ዳውድ ነው ስማቸው። ቱሉ ዳው ነው የኦሮምኛ ስማቸው። እና ሲነግሱ ነው አባ ጅፋር የተባሉት። በጅማ በጣም የሚታወቁ ሴቶች አሉ። አንዱ እናታቸው ናቸው። እና ኤርበርት ሉዊስ ሁለት ምርጥ ሴቶች በኢትዮጵያ ብሎ አንዷ ጣይቱ ብጡል፣ ሁለተኛው አባ ጅፋር እናት ናቸው። ሌላው ማቡባ አለች፣ አስቴር ገኖ አለች። የመጀመሪያ የገዳ ሴት መካሁር ያለች ጅምት ያሉ ጀግናዋ በጣም ጅማ ብዙ ጀግኖች አሏቸው። እና ይሄ ቤተ መንግስት በፊት የአባታቸው የሳር ክዳን ነበረ። ኋላ ይሄ ሲሰራ እንጨቱ በሙሉ ከአካባቢ ነው የመጣው፣ ድንጋዩም እንደዚሁ፣ ምስማሩም እዚሁ የተፈበረከ ነው። 3000 ሰው በላይ ነው የተሳተፈበት። ወደ 2 ዓመት ከምናምን ነው የፈጀው። ከረጅም ቦታ ነው እንትኑ የመጣው። ቲክም የሚባል ህንዳዊና ሌሎች አብሮት ያሉ አንድ ግሪካዊም አለ፣ ሌሎች የጅማ ሰዎች ናቸው የሰሩት። እንግዲህ ሲገመት እስከ 4 ኪሎግራም ወርቅ ገንዘብ የሚያወጣ ነው የነበረው። ይሄ መኖሪያቸው ነው። 4 ምስቶች እንዲህ ምስቶች ነበሯቸው። ከተለያየ እንትን ከልሙ ልሚቲ፣ ሚንጅቲ፣ ከሚንጆ ክላን፣ ከጉራጌ አደ ከደር እና ሌሎችም አሏቸው። ልጆችም እንዲሁ አላቸው። እና ይሄ የቤተሰብ መኖሪያ ነው። ከኋላ ደግሞ እያንዳንዳቸው ባለቤቶቻቸው የራሳቸው ቤት ንብረት የሚያስቀምጡበት ሌሎችም ነገሮች አሏቸው። 12 ልጆች ነው የነበሯቸው። በህይወት ያለ የለም። መጨረሻው አባጅ በለባጅ ፋር ሳውዲ አረቢያ ላይ ነው እንትናሉ። የመጀመሪያ ልጃቸው አባዱላ አባጅ ፋር ናቸው። ኖር ልጄ ክብር ከቤት ይጀምራል አባጅ ፋር እያሉላቸው። እንግዲህ ይሄ ደግሞ ኋላ ላይ ከታችኛው ካለቀ በኋላ ከላይ የልጅ ልጃቸው አባጆ ብሬ የሰሩት ነው። ቤተ መንግስቱ በውጭ በአረብ በህንድ ውስጡ የሞላ ሲሆን ከጅማም አልጋው አንዳንድ ነገሩ ከዚሁ የተገኙ ውጤቶች ናቸው። ይሄ የምታየው ቅርጹ ምናምኑ የህንድን የግሪኮችን የያዘ ነው። በጣም ስፋት አለው። ግቢው የሶስተኛ የምንለው የቤተሰባቸው ነው። ከቤተሰባቸው ግቢ አባ ምሬ ኬላ አባ ምሬ የሚባል አለ፣ ኬላ ሽቦ የሚባል ከኋላ ቤተሰቦቻቸው ወጣ ገባ የሚሉበት ለቤተሰቡ እንትን አለ፣ ኬላ መሽካ የሚባልም ነበር። ይሄ ትልቁ መግቢያ በር ነው። ምናልባት ጽሁፍ አለ እዚህ የተጻፈ እዛ ጋር የምናየው ላኢላሀ ኢለላህ ሙሐመድ ረሱሉላህ የሚል ነው። ይሄ ነገር ደግሞ በማተማቸውም ላለ እኔ ጋር ነበር። 1000 ጊዜ የአላህ ባሪያ ሙሐመድ ኢብኑ ዳውድ ሱልጣን አባ ጅፋር የሚል ነው ማተማቸውም። ዑመር፣ አሊ፣ አቡበከር፣ አቡበከር፣ ዑስማን፣ ዑመርና አሊ የሚል ጽሁፍ ረዲያላሁ አንሁ ተጽፏል። ከዚህ መግቢያ በኋላ መኝታቸው ክፍል፣ የምስታቸው የምንጅቲ ሌሎች ክፍሎች አሉ። ይሄ የግላቸው መስጊድ ነው። በእምነት በጣም ይታወቃሉ። አለማዊ ብቻ አልነበሩም።
ማታ ሲጸልዩ ነው የሚያድሩት አውራድ ሲቀሩ። ብዙ ጊዜ ህዝብ በተሰበሰበት ሁሌ ከትልቁ ሙሴ ፈረሳቸው ይወርዱና ኩል ሙልኪን ያዙል ወሙልኩ ኢላሂ ላ ያዙል ይሉ ነበረ። ምን ማለት ነው? የሰው ልጅ መንግስት አላፊ ነው፣ የአላህ ብቻ ነው ቋሚና ዘላለማዊ የሚል አባባል ሁሉ ካፋቸው ሁሉ ያለ ነው። የግል መስጊዳቸው እዚ ጸልያሉ፣ የቤተ መንተነ ላይብረሪ እዛ ውስጥ አላቸው የሚያውት ለሊቱ ሙሉ። በዚች በኩል አንድ ሚላላክላቸው በዚህ በትንሹ አመስኮት ቃይቀበላል። አንዳንድ ጊዜ እንዳይደለም ድሮ ሙሉ ነበረ። እዚህ ላይ በወጣትነትን ቢያቸው ይወጣሉ። ይሄ የጸሎት ቤታቸው ነው። አንዳንድ ጊዜ ከጸሎት በኋላ ከዚህ ይወጡና በዚህ በጀርባ በኩል ውሃው በቀርከሃ ያዋኔ ስለለ በመስኖ በቀርከሃ ይመጣ ነበርና እዚህ በጀርባ በኩል መዝናኛ መናፈሻ አለ። የወይን ተክል የተለያዩ ተክሎች አበባዎች። የአባ ጅፋር እናት ከጉማ መንግስት ከአባዱላ ልጅ የመጡ ስለነበረ በአካባቢው ያለው ህብረተሰብ በጋብቻም በምንም ከአምስቱ የግቤ ጊዜያቶች ጋር የተሳሰሩ ስለሆነ ከዚህ ውጪ ወረድ ብሎ መንደራ የሚባል ደግሞ ነጋዴዎች ከውጭ ሲመጡ በነፃ የሚሰፍሩበት መሬት ተሰጥቷቸው ማግባት የሚችሉበት ግብር በአነስተኛ እንዲከፍሉ የሚደረግ በዛ ምክንያቱ ነዋሪ ራሱ በሳቸው ጊዜ 96 ኋላ ላይ ከጣሊያን በኋላ እስከ 2000 አረብ እስከ 1800 ህንዶች ጅማ ላይ ግሪኮች አርመኖች ሌሎችም ሊመጡ የቻሉት። የሀገራችን 3000 ሰው በየሙያው ይሄ ቤት ሲሰራ ተሳትፎበታል። ቤቱ ላይ ብዙ የሚያማምሩ ነገሮችን እናገኛለን። የዛሬ 144 ዓመት ላይ የተሰሩ አሻራዎች በተለይ ከ1990ዎቹ በፊት ከ80ዎቹ በፊት ቤቱ በጣም ያምር ነበር፣ ይሻል ነበር አሁን ካለበት ማለት ነው። እስከ 1945 የአባ ጅፋር ቤተሰቦች እዚህ ሲኖሩ ስለነበረ ቤቱም ጥሩ ይዘት ነው የነበረው። ከሱ በኋላ ያው መንግስት በተቀየረው እንትን ቤቱን ለቆ መውጣት መሸሽ እንደዛ አይነት ነገር ነበር። ከ60ዎቹ መጨረሻ እስከ 1978 አካባቢ ደግሞ አንደኛ ደረጃ ትምህርት ቤት ሁሉ ሆኖ እስከ ማገልገል ድረስ ነበር። ሆኖም በ1987 ላይ ጥገናው አልቆ ተመርቆ ነበርና ኮንትራቱ በ1981 ተወሰደ። 85 ላይ ጀመሩና 7 ላይ ነው ያጠናቀቁ። ከሱ በኋላ እስከ 1994 አጥርም አልነበረም፣ ብዙ መረቶቹ ተወስደዋል። ግቢው በጣም ሰፋ ይል ነበር፣ ብዙ ቤቶች ነበሩ፣ ቤቶችን ፈራርሶ አለቁ። የሽቦ አጥር የልጅ ልጃቸው ያሰሩ ፈርሶ አለቀ። 94 ላይ በኦሮሚያ ክልላዊ መንግስት በኩል በተገኘ ፈንድ የጅማ ከተማ ባህልና ቱሪዝም አሁን ያለውን አጥር ያሰራል። እስከሱ ድረስም ያው የተሻለ ነበር። 2001 ላይ ሆነም ለኮንትራክት ነው ተሰጠው። 2001 ላይ ተሰራ ስራ ምሄን አይል ጥሩ ስራ ተሰራ ማለትም አንችልም። ኖራ ምናምን እንደዚህ ዞሮ ነበር። በ2004 እስከ 2005 በተደረገው ጥገና የማህበረሰብ መስጂድ ያ ሙሉ በሙሉ ያፈረሰ። 1990ዎቹ አካባቢ ያ ማህበረሰብ መስጂድ በጣም ያምር ነበር። እስከ 2001 በጣም ያምር ነው የነበረው። አሁን ስናየው ግማሹ ግድግዳ ሁሉ ፈራርሶ ነው እዛው ነው ጥሎ የሚሄደው። እና ወደዚህ እንምጣና 2011 መጨረሻ ላይ ወደ ነሐሴ 26 አካባቢ 2011 ወደ ስራ ተገብቶ ነበር። ጥሩ ስራ ተሰርቶ ነበር። ሆኖም በኮሮና ምክንያት እነዛ ባለሙያዎችም እዚህ ለው ይሄ ድሳት ጥሩ ይሄድ ይመስላል። ቅርስ ማለት ደግሞ በወርቅ በተሰሪው አይጠቅምም፣ ያው ነው ሪኒው ማድረግ ነው ሪስቶሬሽን ነው። ስለዚህ አሁን ጅምሩ ጥሩ ነው፣ ግን ተጠናክሮ በጣም መቀጠል አለበት። ይሄ ብቻ ሳይሆን የፈረሷሉ ምግብ ቤቱ፣ የህግፍቱ፣ የአይከላ አባልሰበል የመጀመሪያው ጌት፣ ሁለተኛው ጌት፣ ሶስተኛ የፍርድ ደት፣ የምግብ የደ ጥበብ
እና ግብር የሚገባበት የቤተሰቦቻቸው የምስቶቻቸው እሳቸው ሲጠቀሙበት የነበረ ነገሮች ሁሉ ቤተ መንግስቱን ብቻ ሳይሆን ሪዞርት ይቻላል ማስዋብ ይቻላል የተዋበ ፈጣሪ የኳላት ነች ጅማ እንግዲህ ይሄ ቤተ መንግስት ብዙ ቱሪስት አለው ብዙ የሀገር ውስጥም የውጭ ሀገር ዜጎችም ይጎበኛሉ በብዛት ደግሞ ተማሪዎች በብዛት ነው የሚያዩት በተለይ በመርቃት እንግዲህ ሰው ለፎቶ ለመነሳት ሌላ ቦታ አይደለም ቀጥታ ወደዚህ ነው የሚመጣው እና የተወሰኑት ነጮችም ይጎበኛሉ አሁን በየወሩ 5-6 ነጭ እናገኛለን የውጭ ሀገር ዜጋ ማለት ነው የሀገር ውስጥ በየሳምንቱ እስከ 400 ሰው ምናምን ይጎበኛል በተለይ እሁድና ቅዳሜ በብዛት ሰው መዝናኛ እንደ መዝናኛ አርጎ ነው የምትጠቀመው ሰው በብዛት እስከ 100 ምናምን ሺህ ሰው በአመት ይጎበኛል ማለት ነው ይሄን ቤተ መንግስት እና የሰው ኮመንት አብዛኛውን ጊዜ ቤተ መንግስቱ አልተያዘም እንክብካቤ የለውም ጥገና እየተደረገለት አይደለም የሚል ነገር ነው ብዙን ጊዜ የምነሳ አካባቢው ላይ ብዙ ነገሮች ይመረቱ ነው የነበረ ለምሳሌ ይሄ አካባቢ በዘመኑ በሽመና በጣም ይታወቅ ነው የነበረ ምርጥ ምርጥ የሽመና ስራዎች ከዚህ ወደ ማህከላዊ መንግስት ሁሉ ይሄዱ ነው የነበረ በቆዳ ስራ በጣም ነው ተታወቀ የነበረችው በባህላዊ ምግብ በሽሩባ አሰራር ተጨማሪ ጉንዳንን ሁሉ ያረቡታል ጉንዳንን እዚህ አረብተው አሳደጋው ጦርነት ሲሆን ትላልቁን ጉንዳን በስልቻ ሰብሰብ አድርጎ ዘው ይሄዳሉ አንድ ያባጅ ፈሮ ታደር በጦር ተውክቶ ሲቆስል ጦሪው ጋም ቦታ መሰፉት በጉንዳን ሁለቱንም ቆዳ ካስነከሱ በኋላ ጭንቅላቱ ጋር ሲቆርጡ እዛው ነው ነክሰው የሚቀረው ማለት እንዴ ያረጉ ሰፍቶ ሁሉ ያደሉት ላይ ነበር አባጅ ፈር በመጨረሻው አመታቸው ነው 74 አመት ነው የኖሩት ባሳ ተወልዶ 1933 እንደ አውሮፓ ነው ያረፉት ረጅም አመት ነው ጅማን ያስተዳደሩት 58 አመት ያ አመት ለጅማ የስልጣኔ የድገት የንግድ የፍቅር ጅማ ቡም የምታረግበት በኢትዮጵያ በውጭው ዓለም በአካባቢ በዳርፉር ሱዳን በዛንዚባር እንዳልኩኝ ከዛ ሞርዶ ወደ ታች በአረቡ ዓለም ሁሉ በሳውዲ አረቢያ በግብጽ በቱርክ በሌሎችም ሀገሮች ሰው የላኩ ሀጅ እንደድ ያረጉ እሳቸው ሳይዱ ዚዮ ነው ይሰሩት 58 አመቱንም በፍቅርና በሰላም ዛሬም ድረስ ጅማ የምትጠራባቸው ጅማ አባጅፋር አገልግሎት አበርክቷል ይህ ቤተ መንግስታቸው ለረጅም አመት የቆየ ነው ጅማ አሁንም ውብ ናት አየሯ ጥሩ ነው አግሮ ኢንዱስትሪ አለ በኢንቨስትመንት የፈለገ መጥቶ ለማዝናን ለማረፍ የፈለገ ለጉብኝት የፈለገ አሁን እየተሰራ በመሆኑ ሙዚየሙም እቃ እየተሰበሰበ በመሆኑ ኑ ኮታ ጅማን ያደዳ ጆል ጅማ አልተኮ ጉያ ከሰደቃሽን የምትችሉት በኢንቨስትመንት ሀብት ግን ለሌሎች እስቲ ጅማ የምትባለው ሀገር ከተማ ያቺ ጥንታዊት ሶስተኛ የነበረች ተብሎ ካልሆነ ነገሩ ጅማ አባጅፋር ነው የሰው ልጅ ሀገሩ የተባለላት ጅማዋም አባጅፋርም ቤተ መንግስታቸው ምን ይመስላል ሙዚየም ምን ይመስላል እስቲ አንድ ቀን ልደርባት ሁለት ቀን ብላችሁ ገበታዋ አሁን ለ20 ሚሊዮን ነው ለመቶም የምትበቃ ነች ውሃዋን የጠጣ ደግሞ ወዲያው ነው መግነጭ ይሷይለኛ ነው በፍቅሯ ነው የምንነደፈው እና እስቲ ነው